እናንተ የሀገር መሪ ብትሆኑ ነው ወይስ የሰፈር መሪ ብትሆኑ ነው ወቀሳ የሚበዛባችሁ? የሀገር መሪ በቃ ወቀሳን አትፈው እንዴ? ወቀሳ ከሌላችሁ እየመራችሁ አይደለም ማለት ነው። ኦ ፋይናሊ ተገኝቷል። ቴንክ ዩ። ስለዚህ ወቀሳ ከሌላችሁ እየሰራችሁ አይደለም ማለት ነው። ቤተሰቡን የሚመራ በቤተሰብ ይወቀሳል። ሰፈሩን የሚመራ በሰፈር ይወቀሳል። ከተማውን የሚመራ በከተማ ይወቀሳል። ሀገሩን የሚመራ በሀገሩ ይወቀሳል። ዓለምን የሚመራ በዓለም ይወቀሳል። ስለዚህ ወቀሳችሁን አብዙ። አንቂ ከሆናችሁ